ሳካለት አዎ ማን አንተ ግን ያቴቴ መንፈስ ነኝ ያቴቴ ነኝ አዎ የጥልቁ እሺ እናሱ ምን እንዲያረግልህ ነው የምትፈልገው እንዲሰግዱልኝ እንዲሰግዱልኝ አዎ ላንተ እንዲሰራ አዎ ለኔ እንዲሰራ አሃ የት ነበር መጀመሪያ የት ነበር ካንተ መጀመሪያ እሱ ጋር ከመምጣት በፊት እኔ ሐዋሽ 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 መልካሳ ማላይ ነበር ካዋሽ አዋሽ ማለት እናቱ ላይ አባቱ እናት ላይ እናቱና ያባቱ እናት ላይ አዎ አሁን ደሞ እሱ ላይ መጣ አሁን ደሞ እሱ ላይ መጣ እሱ ላይ መጣ እንጀራው ምን አረከው ምን አረከው ይወቱን አዎ በማጣት ነው ምጎዳው በማጣት በማጣት አቴቴ አቴቴ ነው ስም አዎ ስንት አመት ነው እኔ 105 አመት የኔ 105 አመት ነው ኦኬ መቶ አምስት አመት ኦኬ ተነስኩም ተነስኩም ኦኬ አቴቴ 105 አመት አምስት መቶ አመት አሃ አሃ ታዲያ ደሞ ከሱ በልጣለሁ እኔ ደሞ አለው 500 አመት ይኛው አገ አሃ ነው የምትለው እስኪ እስኪ ልቀቀው 5 አመት እንዴ ነው የምትሄደው እስቲ ያሳየኝ ያሳየኝ አሳይ አካይድን አሳይ እስቲ እንዴ ኦኬ ኢምፖርት እኮ ነው የተደረኩት አ ኢምፖርት ተደርጌ ነው ኦኬ አ አንተ ደሞ አልቻልኩ አዎ ኦኬ አሁን ሰዓታችሁ የ105 የ500 አመት የ1000 የሚሆን ሰዓታችሁ አልቋል በናዝሬቱ ጌታ በኢየሱስ ስም በሰይፍ ፍይ ሄደ ለጌታ ለኢየሱስ ክርስቶስ ናስቲ ና እንዴት ነህ ተስፋዬ ነው ስምህ ከማን ጋር መጣ ባለቤቴ ታልሽ ባለቤት ባለቤቱ ማነው ስሙ እንዳለች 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 ነይ ቶሎ በየሮጥሽ አጨብጭቡላ እንዳለች እንዳለች ደህና ነሽ ደህና ነኝ ይሄ ልጅ ታገባለሽ ምንሽ ነው ባለቤቴ ነው ስንት ጊዜ ሆናችሁ ከተጋባችሁ
አንድ ላይ መኖር ከጀመረን አንድ አመት ከምን የት ነበር ምትኖሩት አሁን? እዚሁ ነው ደብረዘይት። ስንት አመት ነው ብለሽ ነው እሱ ያገባሽ? 25 እንዴ? አሁን እኮ 105 ነው አለ። የመቶ አምስት አመት ነው እንዴ ያገባሽ ወንጭ? እኔ እንጃ። ተስፍሽ 25 ነው ብለን ያገባት? እ 25 አመቴ ነው አልካት አይደል? አዎ። እድሜን ደብቀሃታል? አረ አልደበቅኳትም። እውነት እመኝኝ፣ እኔ 25 አመቴ ነው ብላት ንገራት። ጌታ እመኝኝ፣ 25 አመቴ ነው። ማን ነው ስምሽ? እንዳለች ያለሽ እንዳለች እውነቱን ነው። 25 አመቱ ነው። እሺ፣ እላዩ ላይ በእናቱ የሚሰራ መንፈስ ነበረ። መንፈሱ 105 አመቱ ነው እድሜው የመንፈሱ፣ እና እሱ መንፈስ እሱ ላይ ነበረ እንዳወሬ ያረጋዋል። አሁን ግን ከላዩ ላይ ወጥቷል። አሜን። እድሜው ስንት ነው? 25 105 አይደል? 25 ቀፍስ ባለቤት ጋር ቀፋት ባለቤት ለሳይ ጌታ ይባረክ። ሁሉ ይሁን በሰላም። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።